ስለ እድ ሲነሳ ሁላችንም አይምሯችን ስመጣው ቢጫ ቀለም ነው አለጫው አለጫው ማለት ነውና እንዶ ማውን ለውን ለቀርቱ አለጫን ሰማይ ነው ይጣቀሙት ነው እንጂ አለጫው በጣም በሰፊው ይጣቀሙታል ኮስተር ያላለኮ ነው አለጫ ነው ምናምን ወንዳለም ያንተስዋ ወንዳለም ዘይቱሊ አለጫ ለምን ትላለህ ይላሉ አሁን በሰሪ ጨጓራውን የሚያሞሰ አለጫን ይዘውትራል ከቀይ ወጥ ይልቅ ስለዚህ አሰር ብል አለጫ ስትም አንተ ወንድ አይደለም እንዴ ቀላ ያለ ነገር አዎ እኔ አለጫ ስባል ይቀለው መስሎኝ ለያት ይችላል አረ ደፋር ቆፍጣ ነው እንጂ ብለኛለች ለማንኛውም ወደ ቀደመው ነገራችን ስንመለስ እርድ ውስጥ እንግዲህ የተለያዩ ንጥረ ምግቦች አሉ ቫይታሚን አለው ቫይታሚን ኤ ቫይታሚን ቢ እነዚህ ሁሉ ሚነራሎችም አሉትና ካልሲየም ማግኔዚየም የመሳሰሉት ነገር ግን ቀደም እንደነገርኩ ስለ ቢጫ ቀለሙ ስናነሳ አብሮ የሚነሳው ኮሪኮኩሚን የምትባል ኬሚካል አለች ኮሪኮኩሚን እቺን በደንብ ያዙልኝ ኮሪኮኩሚን ትባላለችና እቺ ንጥረ ነገር በሌላው በውጭ ዓለም ላይ ኤክስትራክት አርገዋት በአውቶዋት ማለት ነው በዘይት መልክም በታብሌት መልክም አርገው ይጠቀሙታል እኛ ሀገር ላይ ግን ፈጭተው ታድርቀውት በነገራችን ይድን سنጠቀም ሱቅ ላይ ብዙ ሰዎች ቅሬታ ያቀርባሉ ከሱቅ የሚገዛው እርድ አይሆንም ይላሉ በትክክልም ታማኝነቱ በጣም ያጠራጥራል ምናልባት ፍሌቨሪንግ ኤጀንት እንዲሁም ካለሪንግ ኤጀንት ስለሚጨምሩበት ዋናው ነገር በቤት ውስጥ መስራት ነው የሚያስፈልገውና ስለዚህ እቺ ኮሪኮኩሚን የምትባለው ለበርካታ ነገሮች ጠቅማለች የሰው ልጅ መሰረቱ ህዋስ ነው አይደል ህዋስ ለህዋስ ያወራል እኔና ዴቭ እንደምናወራው ዴቭና አንቺም እንደምናወራው ህዋሶችም ያወራሉ የሚያወሩትም በመንደነው በኒውሮ ትራንስሚተር ነው ስለዚህ ያ ነገር እንዲያወሩ ይረዳቸዋል ይሄ ኮሪኮኩሚን የምትባለው ማለት ነው ስለዚህ እርድን ወጣችን ውስጥም ሆነ የተለያዩ ነገሮችን ስናስገባ ምንድነው የምንጠቀመው የሚለውን ስናይ በመጀመሪያ ደረጃ በአሁን ሳሌ አስጊና በጣም አሳቂ የሆነ ያለው ህመም አይነት አለ ካንሰር ማለት ነው ለካንሰርን ቅድመ መከላከል ስራ ይሰራል እንዲሁም ከተከሰተ በኋላ ደግሞ የተወሰነ እፎይታ እንድናገኝ ይረዳናል ቅድመ መከላከል ስራ እንዴት ይሰራል ካንሰር እንግዲህ ከዚህ ፍት እንደገለጽነው ወጥ የሚሆነው ወይም የሚያስማማን ትርጓሜው ምንድነው ከቁጥጥር ውጪ የሆነ ብዛት ያለው የህዋ ሰርባታ ነው ማለት ነው ስለዚህ ይሄ ደግሞ በእኛ ሰውነታችን አካል ውስጥ እንዳይፈጠርና እንዳይራባ ያደርጋል በተጨማሪም ከተፈጠረ በኋላ ደግሞ ወደ ተለያዩ ሰውነታችን ክፍሎች እንዳይሰራጭ ለምሳሌ በትልቁ አንጀት ውስጥ የተፈጠረ ካንሰር ከሆነ ከዚህ ባለፈው ሳምንት ላይ ስለ ድርቀት ስናወራ ሆድ ድርቀት ለዚህ ያጋልጣል ማለት ለረጅም ጊዜ ቆየ ስለዚህ ያ ከሆነ ያ እንዳይሰራጭ ያደርጋል ፕሮስቴት ካንሰር በወንድ ልጅ ፍኛ ቱቦ አካባቢ ያለው ፕሮስቴት ካንሰር እሱም የበኩሉን ቲዩመር እንዳይዘጋጅ እብጠት እንዳይፈጠር ያደርጋል ሌላው ሰው እያደገ ሲሄድ ወይም እድሜው እየገፋ ሲሄድ ተያይዞ ሊመጣ የሚችለው ምንድነው የመርሳት ችግር ነው አልዛይመር ማለት ነው በጣም ከባድ ነው ይሄ በአሁን ሳለ መድኃኒቶቹ ፈውስን አያስገኙለትም ነገር ግን ምንድነው ያለው የአይምሮ ክፍሉን እያረጀ ሲሄድ ሰዋሶቹ የሞቱ ነው የሚሉት ያ የሚሞቱበትን ታይም ሬቱን ዲሌ ነው የሚያደርገው ያዘገየዋል እቺ ኮሪኮኩሚን የምትባለው ያ ነገር እንዳረጀና ህዋሱ እንዳይሞት ያለውን ነገር ለምሳሌ አልዛይመር ያዘ ሰው ምንድነው የሚሆነው ጡንቻው ሽንቅቅ ያለ ቆመቱ እየቀነሰ ነው ፕሬዚዳንት ሬገን በዚህ ነው አይደል የሞቱት እና ስለዚህ አልዛይመር እቺ ኮሪኮኩሚን የምትባለው ያን ነገር ያክመዋል ያድነዋል እርድን በመጨመራችን በወጣችን ውስጥ የቅድመ መከላከል ስራ ይሰራል እንዳንጠቀም ያደርጋል ሌላው ደግሞ እርድ በተለይ የመገጣጠሚያ ችግር ያለባቸው ሰዎች ጉልበታቸው ቁርጭምጭሚታቸው እነዚህ መገጣጠሚያ ችግር ያለባቸው ሰዎች እርድን በሚመገቡበት ሰዓት ላይ ይሄ ችግር በተወሰነ መልኩ ፍውት ያገኛል እንዶም አንዳንድ ፋርማኮሎጂክ ፐብሊሽድ ፕሌስ አይምድን ነው የሚለው አሁን ላይ ካሉት አንታይ ኢንፍላማቶሪ ድረግ ማለት ነው በተለይ ዲክሎፊናክ ሶዲየም ዲክሎፊናክ የሚባለው ሂፖፕሮፊን ከነዚህ በተሻለ ሁኔታ ራሶች ኮሪኮኩሚን የተሻለች ነች የሚል መረጃዎችን አግኝቻለሁ ሌላው ደግሞ ጉበት እንግዲህ አንደኛ ተግባሩ ምንድነው ዲቶክሲፊኬሽን ወይም መርዛማነትን ማጥፋት ነው በምንመገበው ምግብ ሊሆን ይችላል በምንጠጣው መጠጥ ሊሆን ይችላል በተለያዩ አጋጣሚዎች የሚገቡትን መርዛማነታቸውን ያስለቅቃል ሰውነታችን እንዳይጎዳ ያደርጋል ማለት ነው ስለዚህ የጉበትን ዲቶክሲፊኬሽኑን እንዲጨምር ያደርጋል ለዲቶክሲፊኬሽን የሚያገለግሉት ወይም መርዛማነትን ለማጥፋት የሚያገለግሉት ኢንዛይሞቹ እንዲጨምሩ ያደርጋቸዋል ሌላው እቺ ኮሪኮኩሚን የተባለችው በውስጧ በጣም ጠንካራ የሆነ አንቲኦክሲዳንት አላት ስለ አንቲኦክሲዳንት ከዚህ ቀደም ሰርተናል በአታክልቶች ላይ አንቲኦክሲዳንቱ ምንድነው የሚያደርገው በሰውነታችን ውስጥ ያሉትን ነጻና መርዛማ የሆኑ ንጥረ ነገሮችን እየሄደ እየወጋቸው ፋይት ያደርጋቸዋል ከነሱ ጋር በሰውነታችን ውስጥ ሌላ ችግር እንዳያመጣ ያደርግልናል ይሄን እርድን በመጨመራችን ማለት ነው ስለዚህ እነዚህ ነገሮችን በማድረግ እርድ ላይ ጥቅም እናገኛለን ሌላው እርጅና ቆዳ ማለት ነው አንቲኦክሲዳንት ካለ መሸብሸብ ይፈጥራልና እርድን በመንጠቀም በሳለ እነዚህን
ጠቀሜታዎች አሉ። ድሬዳዋ አካባቢ እንደውም እኮ ተለምዷል አይደል? ለቀስል ነው እርጅ ነው ራሱን ይቻለ እነሱ የሚያዘጋጁት አለ። ግን ቀስል ነው መጠሪያው፣ ግን ቀስል ነው። ብዙ ጊዜ እንደውም ጸጉር ቤት ውስጥ ካስክ ከመግባታቸው ፊት ተቀብተውት ይገባሉ። ግን ለደረቅም ለወዛም ፊትም ለሁለቱም ግን እኩል አይሆንም። የወዝ መጠን ልዩነት በቆዳ እንክብካቤ ላይ ልዩነት ያመጣል። አድርገው ይሄንን እርዱን በራሱ በፊት እናቶች ቤት ውስጥ ነው ብዙ ቅመሞችን የሚያዘጋጁት እና እንዲህ ዝንጅብል ነገር ይመስላል አውቀዋለሁ። እርዱ ዝንጅብል ነገር ይመስላል። አሁን ደግሞ ብዙ የባልትና ውጤቶችን አዘጋጅተው የሚያቀርቡ ድርጅቶች አሉ። እነሱም አዘጋጅተው ያቀርቡታል። ለማንኛውም ደግሞ ቤት ውስጥ እንደተባለው ቆዳ ላይ ወደ ለምግብነት የምንጠቀመው እንደመሆኑ ቤት ውስጥ ማዘጋጀቱ ጥሩ ሊሆን ይችላል። ይህን ያህል ጥቅም አለው። ነገር ግን ደግሞ ባይጠቀሙ የሚባሉ ከነፍሰ ጡር ሴቶች ጋር ብዙ ጊዜ ባይ እንደምትለው ሐኪማቸው ማማከር ይገባል እና አብዝቶ መጠቀሙም የራሱ የጎንዮሽ ጉዳት አለው። ይገባ እንግዲህ ልሲ ስለ እርድህን ምን ካለን እንግዲህ መጀመሪያ መጠቅ የምፈልገው ምንድን ነው ይህ ሁሉ ጠቀሜታ እስካሉ ተብሎ ሙጅሮ መብላት ወይም በእንጀራ ወጥቶ በጣም ከባድ ነው የሚሆነው። ስለዚህ መጥነን በወጥ ውስጥ ሁለትም ሶስትም ማንኪያ እያደረግን ብንመገበው ጥሩ ነው። እንዳይመገቡ ከሚከለከሉት ውስጥ አንደኛው አንቺም እንደጠቀሽው በእርግዝና ወራት ማለት ነው። በእርግዝና ወራት ውስጥ ሁሌም እንደምንለው በእርግዝና ጊዜ እናትየው ምን አይነት ምግብ መመገብ እንዳለባት የመጀመሪያ ምንጭ ማድረግ ያለባት የጤና ባለሙያ ነው። ከእሱ ጋር ተነጋግረን ነው በጽንሱ ላይ አሉታዊ ተጽዕኖ መፍጠር የማይችል ምግቦች ነው መገብ ያለባትና እርድ ደግሞ ይህንን ችግር ላምጣ ስለሚችል ባይመገቡ የተሻለ ነው። ሌላው በምንመገብበት ሰዓት ላይ ከተመገብን ከደቂቃዎችም በኋላ ከሰዓታችን በኋላ ሊሆን ይችላል የማቅለሸሽ ስሜት ከተሰማን፣ ሆዳችን የመንፋት ስሜት ከተሰማን፣ እንዲሁም የቁርጠት በአጠቃላይ የአለርጂ ስሜት ከተሰማን ብናቋርጠውና ባንመገበው የተሻለ ነው። ሌላው እርድ በባህሪው በደም ውስጥ የደም መጓጎልን ማለት ነው የደም መጓጎልን ችግርን ይቀርፋልና ደም እንዲቀጥን ያደርጋል። ባይትና ምንድነው አሁን ትንሽ ሲቆርጠን ብዙ እንዲደማ ያደርጋል። ኖርማሊ አንድ ሰው ሲቆስልበት ወይም ሲደማ የሚደማበት ጊዜ አለውና ከዛ ኢንተርቫል በላይ እንዲሄድ ያደርጋል ይሄ እርድ ማለት ነው። ስለዚህ በዚህ ችግር ውስጥ ያሉ ባይመገቡት ጥሩ ነው። ሌላው ደግሞ በስኳር ህመሞች ስኳር ህመም ላይ ስናነሳ ቀደም እንትስ ብሎ እንደሆነ ታውቃለህ እዚህ ይሄ ፕላትሌት ነው የሚባሉ ደም እንዲረጋ የሚያደርጉ ነገሮች እነሱን ይዋጋል ማለት ነው ያልኩ እንደ ባህ የሆነ ነገር ባዮሎጂ ካንተ ጋር ሰው በደም እንት እየመጣ ይሄ ነበር ማለት ነው ባዮሎጂ አስሪያ ከሆነ እና ይኸውልሽ በስኳር ህመም ላይ ባለፈው ሳምንትም 15 ስንጠቅሰው ስኳር ህመም ካሉት ውስጥ አሁን እናንሳውና ሁለተኛ አይነቱን የስኳር ህመም ማለት ነው ሁለተኛ አይነቱ ወይም ታይፕ 2 ዲያቤቲክስ ሜሊተስ እስከ ተወሰነ ጊዜ እስከ 3 ወር ድረስ በአመጋገብና በላይፍ ስታይል ቼንጅ ወይም በኑሮ ዘይቤ ቅየራ ነው ለማከም የሚደረገውና ከዛ ካለፈ ነው ወደ ህክምናው የሚሄደው እና እዚህ ጋራ እርድን ቢመገቡት እርድ በደም ውስጥ ያለው የስኳር መጠንን ይቀንሳል። ታዲያ መድኃኒቱን እየወሰዱ ቢመገቡ ከሆነ ምንድን ነው የሚሆነው? በራሱ መድኃኒቱ የስኳር መጠንን ወደ ኖርማል ያመጣዋል አይደለ? እርድ ደግሞ ይቀንሰዋል። ስለዚህ ምን ማለት የስኳር መጠን በደማቸው ውስጥ ያንሳል ማለት ነው። ስለዚህ በዚህ ህመም ውስጥ ያሉ ሰዎች መድኃኒት የሚወስዱ ባይመገቡት የተሻለ ነው። ሌላው ደግሞ ሜንስትሬሽን ፍሎው ማለት ነው ወይም የወር አበባ ፍሰትን ስለሚያስጨምር በዛ ጊዜ ከሆነ ባይመገቡት ጥሩ ነው። ልሲ በአጠቃላይ እርድን በአግባቡና በጥንቃቄ ቢመገቡት በተለያዩ ህመም ውስጥ ያሉ ከሆኑ ደግሞ የጤና ባለሙያቸውን እያማከሩ ቢመገቡ ጥሩ ነው። ምክንያቱም በውጭ ዓለም ምንድን ነው ከኖርማል ከፋርማኮሎጂካል ቴራፒ ጎን ለጎን እንደዚያ ነን ፋርማኮሎጂካል ቴራፒዎችን ያመጣሉ ወደ እነሱ ማለት ነው። ቅድም እንዳልኩሽን ኮልኩኪሚን የወስዷታና ኦቨር ዘ ካውንተር ነው። ከአንድ ፋርማሲ ትሄጃለሽ፣ ከአንድ ወይም ሌላ ቦታ ወስሽ ገዝተሽው ትጠቀሚያለሽ፣ ፎስን ታገኝበታለሽ። ስለዚህ እነዚህን ነገሮች ከጤና ባለሙያዎቹ ጋር እየተማከሩ ያደርጉት ጥንቃቄ የሚደረግ በጣም ቆንጆ ነው። ተጨማሪ እኔ ካየሁት መካከል በፊት ቆዳ ክብካቤ እንደዚሁም በጸጉር ላይ ደግሞ ዴቭ የበለጠ ተዘጋጅቶ ሮብለት እንመለስበታለን። በፊት ቆዳ ላይ ከተለያዩ የምግብ አይነቶች ጋር ተቀላቅሎ ጠቀሜታ አለው። ቁስልን በማዳን እና አካባቢው ላይ ደግሞ በእሳት ቃጠሎም ካለ በቀላሉ ቶሎ እንዲድን ቁስሉ በቀላሉ እንዲድን እና አካባቢው ላይም ቃጠሎ እንዳይስፋፋ እንደዚሁም ኢንፌክሽንንም በመከላከል ለምሳሌ ለዛሬ ለአድማጮቻችን ጥቆማ እንዲሆን ያህል የእርዱ ዱቄት አስፈላጊ ነው። ይጠቅመን ምንድነው ልክ እርዱ ላይ እዛ አካባቢ ላይ ያሉት ቁስል ሲፈጠር በተለይ ፈርስት ዲግሪ በርን የሚባለው የላይኛው የቆዳችን ክፍል ሲቃጠል ያ ነገር ቶሎ እንዲድን ማለት ነው። ሂሊንግ ፕሮሰሱን ወይም የመዳን ሂደቱን ያፋጥነዋል። ህዋሶቹ
የተቀረፉ ሄደው አዳዲስ ዋሶች እንዲመጡ አዳዲስ ወዝሎች እንዲሉ ያደርጋል። ስለዚህ ያፈጥኑ። ስለዚህ ለማንኛውም ቤታችሁ ላይ እንደ አይነት ነገር ካለ እርድን አካባቢው ላይ ንስንስ ማድረጉ ወይም ደግሞ ከውሃ ጋር ይሆናል። በህዝቡ ቀጥ ምንድነው የሚደረገው? እርዱን ከምን መገበው ዘይት ጋራ ትኩስ ላይ ቁስል ላይ አይደለም የቆየ ቁስል ክሮኒክ የሆነ ቁስል ላይ ማለት ነው። እዛ ላይ ከምግብ ዘይት ጋራ ቀላቅለውት ይቀቡትና ለውጡን ያውጣል። ስለዚህ ሳይንሱ ምን ነገር ይደግፈዋል? ያው የሳይንሱ መሰረት ደግሞ ማህበረሰባዊ ዕውቀቶች ናቸው፣ ባህላዊ ዕውቀቶች ናቸው። ስለዚህ ከቁስል ጋር ተያይዞ በዚህ መልኩ ልትጠቀሙበት ትችላላችሁ። የኮሌስትሮል መጠን እንዲቀንስ በማድረግ የበሽታ የመከላከል አቅምንም ከፍ በማድረግ በጣም ብዙ ጠቀሜታ አለው።